የዛሬው ግጥም በዚህ መልኩ አቀርብላችኋለሁ። እስከ መጨረሻው ድረስ ተከተሉኝ። ያኔ በመጀመሪያው በጥንቱ ዘመን አንድ ቤት ነበርን፣ በፍቅር የታጠርን። ጎሳ አልነበረም፣ ሰው ነበር መክሊቱ። በአንድነት ነበረ የሀገር ጥንካሬውና ውበቱ። እናንተ በባህር ማዶ በምቾት ያላችሁ፣ በቃላት እሳት ጥላቻና ትዝሩ ይብቃችሁ። እዚህ ደም ሲፋሰስ እናንተ አትፍረዱ፣ ወንድምን ከወንድም አትነካኩ፣ አታጋድሉ። በምቾት ተቀምጦ ሞትን ማወጅ ይብቃላሉ። ለወገን መቆም ነው የሰው ልጅ ማረጋገጫ። ይብቃን ደም ማፋሰሱ፣ መገዳደሉም ይምቆም። በጥላቻ ምድር ሰላም አይታለም። የፖለቲካው ሴራ፣ የወንበሩ ጥማት አያጥፋው ሀገሩ፣ አያምጣ ጨለማነት። እኛ አንድ ህዝብ ነን፣ አንድም ባንዲራ። የነቃው ትውልድ ሆይ አንድነትን አብራ። ከሀገር በላይ ፈጣሪ ያለና ኢትዮጵያ ትኑር በክብር ገና። ሀገራችንን እንውደድ፣ በፍቅር እንታጠብ፣ ጥላቻው ይውደም። ሰላም ይስፈን በልብ፣ አንዲት ኢትዮጵያ ትኑርልን ለዘላለም እላለሁ።